ባሳለፍ ሳምንት ትልቅ መነጋገሪያ አጀንዳውን ያለፈው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተፈጥሮ የነበረው የልዩነት ዜና ነው ቅዱስ ሲኖዶሱ ባካሄደው አስቸኳይ ጉባኤ በፍንቅለ ሲኖዶስ የፈጸሙ አባቶችን አውግዞ ቤተ ክርስቲያኗ የሰጠችውን ሥልጣንና የክነት ማዕረግ በሙሉ መክፈፉን አስታውቋል በቤተክርስቲያኗ ላይ የተፈጸሙ ድርጊት ሃይማኖታዊ ቀኖናንና የአስተዳደር ስርዓትን የጣሰ መዋቅሯን የሚያፈርስ ሃይማኖትን የሚከፋፍል የሀገር አንድነትን የሚሸረሽር ደም የሚያፋስስና ጸጥታን የሚያናጋ መሆኑን ሲኖዶሱ ጠቅሷል ሆኖም ግለሰቦቹ በድርጊታቸው ተጸጽተው ይቅርታ ከጠየቁ ቤተ ክርስቲያኗ በድጋሚ እንደምትቀበላቸው ሲኖዶሱ አቋሙን አሳውቋል የእነዚህ ሰዎች ተግባር በስራ ላይ ያለውን በመንፈስ ቅዱስ የሚመራ ህጋዊ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመፈንቀል የታላቋን ቅድስት ቤተክርስቲያን መዋቅር የመናድ ህጋዊ ተቋምን የማፍረስ ወይም የመናድ ተግባር በመሆኑ በቅዱስ ሲኖዶስ ተወግዟል ሰለስቱ ሲመተ ኤጲስቆጶሳትን በተመለከተ በኒቃያ በጻፉት ቀኖና በዘጠነኛው አንቀጽ አንዱ አንዱ የኤጲስቆጶስነት ሊሾም ቢሻ የሀገሩ ሰዎች ቢፈቅዱለት የሀገሩ ጳጳ እስካልፈቀደለት የኤጲስቆጶስነት መሾም አይገባውም ይህና ፍርሶ ቢገኝ ሲኖዶስ ያወግዘዋል ሹመቱም ይቀራል ብለዋል ይህም በዚህ ወቅት ከቀኖና ቤተ ክርስቲያኖች የጥንታዊት ሐዋርያዊት ብሔራዊትና ዓለም አቀፋዊት ቅድስት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ህጋዊ ቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት በድፍረት ተፈጸመ የተባለው ሹመት አስቀድሞ በአበው ቅዱሳን የተወገዘ ነው ከዚህም ጋር ሲመቴ የኤጲስቆጶሳት በሚፈጸምበት ጊዜ ያለ ቅዱስ ፓትርያርኩ ፈቃድ ማንም ወደ ቤተ መንግሥት እንዲሄድ ቀኖና ቤተ ክርስቲያን አይፈቅድም ይህንን የተላለፈ ቢኖር ከጳጳሳትና ከኢጲስቆጶሳት ማንም ማን ከጳጳሳቱ ሳይፈቅድለት ወደ ንጉሥ ቤት አይሂድ ዘአለወ ዘንተ ሲኖዶስ ያወግዞ ይህንን ትእዛዝ ያፈረሰውን ሲኖዶስ ያወግዘዋል ተብሎ ስለተወሰነ ዛሬም ከቅዱስ ሲኖዶስ ውሳኔና ከቅዱስ ፓትርያርኩ ውጭ የሚደረግ ማንኛውም እንቅስቃሴ ህገወጥ በመሆኑ በቅዱስ ሲኖዶስ ተወግዟል የቅዱስ ስላሴ መንፈሳዊ ኮሌጅ የታሪክና ቀኖና መምህር መኮንን ወርቅነህ ገዢዎች በተፈራረቁ ቁጥር በቤተ ክርስቲያኗ ላይ ሲደርስ የነበረውን የቀኖና ጥሰት ጠቅሰው የመፍትሄውን ፈር እግረ መንገዳቸውን አመላክተዋል እንግዲህ የኢትዮጵያ ኦርቶዶክስ ቤተ በብዙ ችግሮች አልፋለች ችግሮች ሲመጡ ችግሮችንም ስትወጣ ኖራለች እንግዲህ ትልቁ ችግሮቿን የምትፈታበት ዋና ትልቁ ነገር ቀኖናን መሰረት አድርጋ ነው ችግሮች አንዳንድ ጊዜ ከውጭ ይመጣሉ የውጭ ጣልቃ ገቢዎች እንደገና ከውስጥም እንግዲህ ከውስጥ የሚነሳውን ችግር ቤተ ክርስቲያን የምትፈታው በቀን ነው የተተረጎመ ቁልጭ ብሎ ተበጥሮ የተቀመጠ ቀንናላት ነገር ግን ከውስጥ የሚመጣውን ማለት ከውጭ የሚመጣውን ደግሞ ያ ከውጭ ስንል ወይም የፖለቲካ ሊሆን ይችላል ወይም ሌላ ሊሆን ይችላል ያን እንግዲህ አንድ ሁኖ ጸሎት በማድረግ ይህን እየፈታች ለዘመናት ቤተክርስቲያኑ አልፋዝ ይደርሳለች ቤተክርስቲያኗ እንግዲህ ስትመራ የኖረችው ለረጅም ዓመታት በሊቃውንት ጉባኤ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ የሚባል ከመሰረተች ገና 6 ዓመት ነው ያለፈው ስልሳ ዓመት ነው ያለፈው ወዲያው ሲኖዶሱ እንደተመሰረተ ደርግ መጣ ብይወት የሚባል መጣ ቤተ ይመሩ የነበሩ እንደ ብፁ ቅዱስ አቡነ ቲዎፍሎስን ከቀኖና ውጭ በሆነ ሁኔታ ቤተ መንግስቱ ጣልቃ ገብቶ ሶስት አመት ካሰራቸው በኋላ በመጨረሻ አንቆ ገሏቸዋል ና ሌላ ሰው እንግዲህ ቀኖናችን ምን ይላል ፔትሪያሪክ እያለ ሌላ ፔትሪያሪክ አይሾምም ነገር ግን ምንም ስለ ቤተ ክርስቲያን የሚያውቀው መንፈሳዊ እውቀት የሌለው ደርግ የቤተ ጉዳይ እንደ ፖለቲካ እይታ በመያት አቡነ ቴዎፍሎስን አስሮ ብጾ ቅዱስ አቡነ ተክለ ሃይማኖትን ሹሙ ከዚያም ደግሞ ይህ ካለፈ በኋላ ኢህአዲግ ወደ አዲስ አበባ ሲመጣ ከዚያ በፊት የነበሩት ብጾ ቅዱስ አቡነ መርቆሪዎስ ነበሩ ሌላ መንግስት ሲቀየር እሳቸውንም በኃይል አስፈራርቶ እንዲሰደዱ በማድረግ አሁንም ሌላ ብፁ ቅዱስ አቡነ ጳውሎስ ተሾሙ እንግዲህ በኢትዮጵያ መሪዎች በተቀያየሩ ቁጥር ወይም የፖለቲካ እይታ አመለካከት በተቀየረ ቁጥር ቤተ መንግስት የሚፈልገው ወይም አገሪቱን የሚመራው ኃይል የሚፈልገው ምንድን ነው ራሱን የሚደግፉ በራሱ እይታ በራሱ አስተሳሰብ የሚሄዱ ሰዎችን ይፈልጋል እናም እሱም የሚፈልገውን ሰው ለመሾም ይፈልጋል ይህን ሲፈልግ ደግሞ በሰላማዊ መልኩ ቀኖናን መሰረት በማድረግ አይደለም ቀኖናውም በመሻር በውስጧ ብጥብጥ እንዲፈጠር በማድረግ ነው አሁን ከአስር ቀናት በፊት ማለት ይቻላል እንግዲህ ሌላ ቅዱስ ሲኖዶስ የሚያውቀው ጳጳሳት የብፅዋን ጳጳሳት ጉባኤ የሚያውቀው ሌላ ኤጲስቆጶሳት ሲሾሙ ቤተ ክርስቲያኗ እንግዲህ ወደ ትልቅ ቀውስ መጣሽ ማለት ነው እና እንግዲህ በዚህ አጠራር ስናያው ምንድን ነው ከቀኖና ውጭ ቀኖናንና ዶግማን ለይተን ማወቅ አለብን ሁለቱ ነገሮች ለቤተ ክርስቲያን በጣም አስፈላጊ ናቸው ቀኖና ማለት የዶግማው አጥር ነው አንዱ ቀኖና ከተነካ ዶግማው ያለ አጥር ይቀራል ማለት ነው ስለዚህ ዶግማ አጥር ከሌለው አሁን አጥር የሌለው ቤት ምንድን ነው ዘራፊ ወንበዴ እንስሳት ማንም ሰው ገብቶ የሚወጣበት የሚፈርስም ከሆነ በቀላሉ ያፈርሱታል እና ቤት ጸንቶ የሚኖረው አጥሩ ሲኖር ነው እንደዚሁም የኢትዮጵያ ኦርቶዶክስ ቤተክርስቲያን ዶግማዋ ጸንቶ የሚኖረው በቀኖነዋ ነው ከዚህ ቀደም በአስተምሮት ቅራኔ ወይም ፖለቲካዊ ጫና የተነሳ የቤተ ክርስቲያኗን አንድነት የሚፈትን ተገዳዳሪ ሁነት ተከስቶ ያውቃል የአሁኑ ግን በታሪካቸ አይገኝለትም ምክንያቱም ብሔርን ማዕከል አድርጎ ምእመኑን ለመክፈል የተሸረበ አደገኛ ሴራ ነው ብለው አጽንኦት የሚሰጡ ሊቃውንት በርካታ ናቸው ከሲኖዶሱ በውግዘት የተለዩት አባቶች ካነሷቸው ጥያቄዎች መካከል ትኩረትን የሚሰበው የውክልና ጥያቄ ነው መምህር መኮንን ይህንን ውንጀላ አይቀበሉትም ቤተ ክርስቲያኗ እንኳን ለሀገሬው ህዝብ ቀርቶ ትልቅ ስራ ለሠሩ የባህር ማዶ ግለሰቦች የሚገባቸውን ክብር ስትሰጥ እንደኖረች ጠቁመዋል እውነት ለመናገር እንግዲህ ቤተ ክርስቲያን በጎሳ መሾም የጀመረች እኮ አሁን ኢህአዲግ ወደ ሥልጣን ሲመጣ ነው ከዚያ በፊት እንዲህ አይነት ነገር አይታወቅም እንግዲህ ወደ ታሪካችን ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይህችን ቤተክርስቲያን እንዲያውም ከውጭ አገር መጣው የመጀመሪያው በስክንድሪያ ተቀብቶ በቅዱስ አትናቲዮስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቀጳጳስ የሆነው አባፍሬ ፍሬ ምናጦስ ነው ስለዚህ ይህ ሰው ምንድን ነው በዘር በደም ሶሪያዊ በአስተሳሰብ በስነ ህሊና ግሪካዊ ነው እና አሜን ብላ ተቀብለዋለች ትልቅ ስራ ስለሰራ አባ ሰላማ የሰላም አባት ከሳት የብርሃን ብርሃንን የገለጠ ብላ ትልቅ ስም ሰጣ የቅዱስና ማዕረግ ሰጠዋለች ጽላት ተቀርጾለት ቤተክርስቲያን ተተክሎለት ይኖራል ኢትዮጵያዊ ያደለም በሰራው ሥራ ብቻ ተመዝነው እንደገና ተሳቱ ቅዱሳንን እንውሰድ ተሳቱ ቅዱሳን መጠው መጻሕፍት እንዲተረጎሙ አደረጉ ብዙ ሥራ ሰሩ የኢትዮጵያን ህዝብ መንፈሳዊ ፍላጎቱን አሟሉለት አገለገሉ ሰዎች በቆዳም ነጭ ናቸው ምክንያቱም ሮማውያን ናቸው ከባዛንታይንና ከሮማውያን ግዛት የመጡ ናቸው ስለዚህ ምንድን ነው በቋንቋም አይመስሉም ግን እዚህ መጠው የህዝቡን ቋንቋ ተምረው አገልግለው አለፉ አሁን ወደ ሰሜኑ ስንሄድ ወደ ይ ታላላቅ ገዳማት ጥንታዊ ገዳማት የነዚህ አባቶች በነዚህ አባቶች ስም የተሰየመ ነው እንዲያው ከታላቁ ከመጀመሪያው ገዳም ከአቡነ አረጋዊ ከደብረ ዳሙ ብንህድ የተሳቱ ቅዱሳን ከተሳቱ ቅዱሳን አባቶች አንዱ ናቸው ሌላው ደግሞ በመካከለኛው ዘመን ያለውን ወደ ኢጨጌ እንባቆም ስንመጣ እጨጌ እንባቆም የመናዊ ናቸው እንግዲህ ከየመን መጡ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ትምህርት ተማሩ ታላቅ አባት ሆኑ ስለዚህ ምንሆኑ ሆኑ አባት የደብረ ሊባኖስ ጨይ ሆኑ ማለት ነው አሁን እንግዲህ ደብረ ሊባኖስ ትልቅ ገዳም ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ የታተመበት ቦታ ነው በዚያ በታላቁ ቦታ እንኳ ጭጨጌ ለመሆን አልተገደቡም ከሌላ አገር መተው እና ቤተክርስቲያን እንደዚህ ናት ምክንያቱም በዚያ ጊዜ ገንዘብ የሚባል ነገር የለም አሁን እኔ ጠብ ያመጣ የሚመስለኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ህንፃ እየተሰራ እየተከራየ ሲመጣ ብር ሲኖር እና ብር የሚለው እንግዲህ ክፍፍሉ በደሞዝ መልክ ስለሆነ ይመስለኛል ጠቡ የመጣ ወደፊትም እዚህ ላይ መምታት አለብን ምክንያቱም ገንዘብ አከፋፈል ላይ ያጣላን እሱ ነው የሚመስለን ማለት ቅርብ ጊዜ አንድ አባት ምን ሲሉ ሰምቼ ነው ከተለዩን ገንዘባችንን አካፍሉን የሚል ጥያቄ ስላቀረቡ ነው በእውነት ይሄ ገንዘብ ጉዳይ መሆን የለበትም እና ቤተክርስቲያኗ ማንም ሰው ቢመጣ ማንም ሰው ልክ አሁን የሮማ ካቶሊክ ቤተክርስቲያን እንግዲህ ይህን ነገር እንዳለፈችው የሚሾሙት ሁሉ ጣሊያኖች አይደሉም ከልዩ ዓለም አትመጠው እውቀት ካላቸው የቤተክርስቲያን አባት አድርጋ ትሾማለች እሷ እኛም እንዲህ ነው ቤተክርስቲያን ዘርጎስ አገርም አትለይም እና ይህ ፐርሰንት የሚለው ያለቦታው የገባ ነው መስተካከል ያለበት ነው ብያ ምናለ አንዳንድ ጉዳዩን በቅርበት የሚከታተሉ ሊቃን በኦርቶዶክስ ቤተ ክርስቲያን ውስጥ የተከሰተው የሰሞኑ እውነትን ከሃይማኖታዊ ይልቅ ፖለቲካዊ ጥላ አጥልቶበታል ይላሉ ተወግዘው ከተለዩ አባቶች ጀርባ ስውርጃ አለ ሀገራዊ ምልክቶችን ታሪኮችንና እሴቶችን በመናድ የሚታወቀው ጽንፈኛ የዞጌ ብሔርተኝነት አሁን ተራውን በኦርቶዶክስ ላይ አነጣጥሯል ሃይማኖታዊ ተቋሙን አምረረው የሚጠሉት በሌላ አይደለም የቆሙበትን የጥርጣሬና የልዩነት ርዮት ዓለም ስለሚንድባቸው ነው ሲሉ ይሞግታሉ እነዚህ ወገኖች ይህንን ሀሳብ የሚያጠናክር መግለጫ ያወጣው የኢትዮጵያ ዜጎች ለማኅበራዊ ፍትህ ኢዜማ ነው የተለያዩ የፖለቲካ ዓላማ ያነገቡ ግለሰቦቹ ሆኑ ሌሎች ቡድኖች በተፈጠረው ችግር ውስጥ የሚያደርጉት ተሳትፎ ችግሩን አባብሰው ደም አፋሳሽ ግጭት ሊያስከትሉ የሚችሉ አዝማሚያዎች እየተስተዋሉ በመሆኑ መንግሥት ራሱን ጨምሮ ሌሎች የአደጋ ስጋት ምንጮችን ገምግሞ አፋጣኝ እርምጃ እንዲወስድ እናሳስባለን ብሏል በመግለጫው ከሃይማኖታዊ እውነታ በዘለለ ኢትዮጵያ ጠል ኃይሎች ቤተ ክርስቲያኗን ለማጥቃት በየጊዜው ሰይፍ ያነሳሉ ይህ ግብር ደግሞ ከፋሽስት ኢጣሊያ ሲወርድ ሲዋረድ የመጣ እንደሆነ የቀኖና መምሩ ተናግረዋል እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጣሊያን ምኮ ሲመጣ ትልቅ ጥቃት የፈጸመባት ክርስቲያኒቱ ላይ ነው በ1928 ዓ ም ኢትዮጵያን ሲወር ወደ ኢትዮጵያ የመሄድ ሃይማኖት እንዲስፋፋ አገር እንዲቀና ሰው እንዲሰለጥን ነበር ያለ ነገር ግን ኢትዮጵያ ውስጥ መጥቶ በ1928 ጦርነት ሁለት 0 አብያተ ክርስቲያናትን አቃጥሏል ያላወደማቸው ያላጠፋቸው አብያተ ክርስቲያናት የሉም ያልተዘረፉት እንዲያውም አጼ ኃይለስላሴ በጻፉት መጽሐፍ ማለት ኢትዮጵያና የህይወት እርምጃ በሚለው መጽሐፋቸው ምንድን ነው ያደረገው በተለይ የመርዝ ቦምቡን ይጥለው የነበረ እሁድና ቅዳሜ ቤተክርስቲያን ላይ ነው እንግዲህ በነኝ እለታት ብዙ ህዝቦች ስለሚሰበሰቡ ህዝቡን እንዳለ ለመፍጀት ማለት ነው እና ምንድን ነው በቤተክርስቲያን ላይ እኒህ የሚያነጣጥሩት ሰዎች ቤተክርስቲያኗ ከጥንት ጀምራ ይዛው የመጣሽ ነገር አለች አለ ምንድን ነው እውቀት አለ ትምህርት አለ ዜም አለ አጠቃላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለቀረባት ሁሉ የባህል ሁሉ እናትናት እንዲያውም ቤተ ክርስቲያኗ የምታደርገው አንዳንድ ነገር የአደባባይ በዓላት ከሃይማኖትም ወጠው ባህል ወደ መሆን ደርሰዋል ማለት ነው እንዲው አማኙም ብቻም ሳይሆን ሌላውም እንኳ መጦ ልሳተፍ ቢል የማትከለከል በአደባባዩ ባል ማለት ነው እንደገና አንዳንዶቹም አልፈው ሂደው በዩኔስኮስ ከመመዝገብ ደርሰዋል ከኛ ወጠው ማለት ነው እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ምንድናት ልክ እንደ ጫጩቶቿን በክንፏ በቅፏ ስብስብ አድርጋ ሙቀት የምትሰጥን እናት ነው የምትመስል ወይም የደሮ እናት ምክንያቱም ኢትዮጵያ እንደሚታወቀው የነገዶች የጎሳዎች ልዩ ልዩ ቋንቋ የሚናገሩ ወደ የሚጠጉ ነገዶች አሉ ማንም ሰው የፈለገ ሆኖ በእሷ ውስጥ መኖር ይችላል እና ነገዶችን ጎሳዎችን አቅፋ ይዛ የምታስተምር ክብርም የምሰጥናትን ያሁን በእኛ ዩኒቨርሲቲ ውስጥ በኮታ ነው ተማሪዎች የሚመጡት እንደው ዘንድሮ ነው እንጂ ያልመጡት ከየትም ቦታ ከፅንፍ እስከ ፅንፍ ከጋምቤላም ሳይቀር ከሌላውም ሳይቀር እየመጡ ዚያተምረው ድግሪ ይዘው ለላቅ አገልግሎት እየሰለጠኑ ይሄዳሉ እና ቤተ ክርስቲያኗ የአንድነት መሰረት ናት ምናልባት እኔ ዚህ ላይ ሳናውቀው ምናልባት ጠላቶቻችንን ድሮ መጠው እንግዛችሁ ባሉ ጊዜ አባቶቻችን በሰይፍ በጎራዴ በታላቅ ተጋድሎ በጠበንጃ መልሰዋቸው ነበረ አሁን ምናልባት ምንድን ነው ልክ ሰይጣን በእባብ ላይ አድሮ መጥጦ አዳምን እንዳሳተው ይህን የጥንጥላቶቻችን ምናልባት በእኛ ሰዎች አድረው የሆንን የሚል ጥርጣሬ ነገር አለን እና እዚህ ላይ መጠንቀቅ መቻል አለብን እና ቤተ ክርስቲያኗ እናትናት አቅፋ ሁሉን የያዘች ናት ማንም ጠይቆ አይከለከለም ሁሉም ነገር ክፍት ነው እንዲያውም የእኛ ቤተ አክራሪ አደለችም እውነት ለመናገር ለዘብተኛም ናት የችግሩ አድማስ በጊዜ እልባት ካላገኘ ከእምነት ተቋማት ተሻግሮ ማጣፊያው ወደሚያጥር የእልቂት አውድ ውስጥ ሊከት እንደሚችል ሀገር ወዳድ ዜጎች ሲያሳስቡ ይደመጣል መምህር መኮንንም ይህንን ሐሳብ ይጋራሉ የተፈጠረው ጥንቅት ሊፈታ የሚችለው ቀኖናን ማዕከል ባደረገ የመፍትሄ አቅጣጫ ብቻ እንደሆነ አስረግጠዋል ክቡር ጠቅላይ ሚኒስቴሩም መስክረዋል የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ናት ብለው ሲናገሩ ሰምተናል በዚህም ብዙዎቻችን ተደስተናል እናም ይህን ቃላቸውን ያጥኩ ዘንድ አይገባም በዚሁ ቤተክርስቲያኑ አሁን ባልታወቀ ነገር ድንገት በመጣ ጎሳን መሰረት ባደረገ ነገር ወደ መከፋፈል መጣለች ይህንንም በእውነት ማለት ይህ ሲባል አይ ታረቁ ምን በሚል ሁኔታ አይደለም ምክንያቱም ያስታርቀን ቀኖናው ነው ከቀኖናው ጭርቅ የለም ቀኖና ሽሮ ወርቅ የለም ቀኖና ሽሩ ማለት ሌላ ነገር ያመጣል ወይም ሌላ መዘዝ ነው የሚያመጣው እንዲያውም የተወሰኑ የመንግስት ባለስልጣናት መጠው ነበር ሲባል ሰምቻለሁ ወደ ቤተ ክህነት ምን ለማለት በሰላም ፍቱት የመፍቻ ዘዴው ቀኖናው ነው እና ምን ለማለት ነው አሁን ቅዱስ ሲኖዶስ አለ ጠንካራ ቅዱስ ሲኖዶስ ነው ቅዱስ ሲኖዶስ ደግሞ አባላቱ ብጽዋ ሊቃነ ጳጳሳት ናቸው ስለዚህ ወደፊት ግን ብፅዋ ሊቃነ ጳጳሳት ብቻ በሲኖዶስ ውስጥ ሁነው ምናልባት ስራውን ወደፊት ለመግፋት ይከብዳቸው ይሆናል እንግዲህ እነሱ መንፈሳውያን አባቶች ቡራኬ የሚሰጡ የሚባርኩ ናቸው አሁን በመባረክ በማስተማር መጻሕፍትን በመመንበር ጊዜያቸውን ስለሚያሳልፉ ሌላ አስተዳድራዊ ስራው ሌላ ሌላ ብዙ የሆነ የገንዘብ ምንጭ የሚሆነው ነገር ሊጎዳ ይችላል ስለዚህ ከጎናቸው አንደኛ ብዙ ጠንካራ ማህበራት አሉ በእውነት በማህበር ተደራጅተው ቅዱስ ቤተክርስቲያንን ለማገልገል ትልቅ ፍላጎት ያላቸው ለነሱ ድርሻ ድርሻ መስጠት ወደ ሲኖዶስም ጠጋ እንዲሉ እንደገና ቤተክርስቲያኗ ብዙ ምሁራን አሏት እንዲያውም አንዳንዶቹ ሰይፍ ዘክሌ አፍሁ ልሳነ ክል የሆኑ በቤተክርስቲያኗ ትምህርትም ታላቅ ሊቅ የሆኑ እንደገና በዘመናዊው እጅግ የተራቀቀ እውቀት ያላቸው በተለይ እንደነሱ ያሉትን ሰዎች ምንድን ነው አብሮ ወደ ሲኖዶሱ ጠቃ አድርጎ የሲኖዶሱ አማካሪ ምንም እንኳ ቅዱስ ሲኖዶስ በመንፈስ ቅዱስ ኃይል ቢመራም ኃይለ መንፈስ ቅዱስ ቢኖርም ግን ሰውም እኮ ኃይል አለው ወነፋ ውስጥ ተገጹ መንፈሰ ህይወት ለአዳም ከእንስሳት ሁሉ ተለይቶ አዳም የህይወት ትንፋ ስለተባለበት ምን ሁኗል ንቃተ ህሊና ያለዋል እና ስለዚህ ሰው በጣም ጠቃሚ ነው ቤተ ክርስቲያኗ በተለይ የቅዱስ ሲኖዶሳ አባቶች ያላቸውን እጅግ የተከማቸ ከሰንበት ትምህርት ቤት ጀምሮ አሁን ሰንበት ትምህርት ቤት ወጣቶች ደሞዝ አይከፈላቸው ምን አይከፈላቸው አገልግሎቱን ስናይ ግን እጅግ ያስደንቃል እንዲያውም ደሞዝ ከሚከፈለን በላይ ነው የሚያገለግሉ ስለዚህ ይህን ኃይል በጣም መጠቀም አለባቸው አባቶች ወደ ማህበረሰቡ በጣም ገብተው ያለውን የሰው ኃይል የእውቀት ኃይል እንዲጠቀሙ እና ህዝቡም ደግሞ የእነሱ አገልጋይ እንዲሆን ይሄ በር ቢከፈት ጥሩ ነው ማንኛውም ነገር ይፈታልና እንግዲህ ተበድያለሁ ተገፍቻለሁ በጎሳየም በነገዴም በማንኛውም የሚል ሰው ቤተ ክርስቲያኗን በማፈረስ ሳይሆን ከፈረሰማ ሁላችን ፈረስን መፍረስ ሲመጣ የተገደበ ውሃ ከግድቡ ተለቀቀ ማለት ነው የተገደበ ውሃ ሲለቀቅ ደግሞ እያጥመሰመሰው እየደረመሰው ሁዶ ሁሉንም ነው የሚያጠፋው ማለት ነው ስለዚህ በቀኖናው መሰረት ነው መሟገት ያለባቸው እና ቀኖናችንን እናክብር ነው